የታላቁ ህዳሴ ግድብ አጠቃላይ ግንባታ 79 ከመቶ ተጠናቋል። በያዝነው አመት መጨረሻ ኃይል ማመንጨት እንደሚጀምርም በብርቱ እየተሰራ ነው ሲል የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህን ያስታወቀው ከተፋሰሶች ልማት ባለስልጣን ጋር የግድቡን ግንባታ ጅማሬ 10ኛ አመት በማስመልከት የምክክር መድረክ ባሰናዳበት ጊዜ ነው። በዚሁ መድረክ ላይ ኢትዮጵያ ሁለተኛ ዙር የግድቧን ውሃ ሙሊት ከማከናወን የሚያግዳት ምንም ምክንያት የለም ተብሏል። ኤርሚያስ በጋሻው ኢትዮጵያውያን በገዛ አንጡራ ሀብታቸው በአባይ ወንዝ ላይ የገነቡት የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ዘንድሮ 10 አመት ሆነው። ይህንኑ መነሻ በማድረግም በርካታ የግንባታና የዲፕሎማሲ ውጣውረዶችን ያለፈውና እያለፈም የሚገኘውን የታላቁ ህዳሴ ግድብን የተመለከተ የምክክር መድረክ ተሰናድቷል። በመድረኩ የህዝብ እንደራሴዎችን ጨምሮ የሃይማኖት አባቶች፣ ምሁራን፣ ዲፕሎማቶችና የተለያዩ የህብረተሰብ ክፍሎች ተወካዮች ተገኝተዋል። በስነ ስርዓቱ ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በውጭ ስላሉብን ፈተናዎች አንስተው የህልውና ፕሮጀክት ሲሉ የጠሩትን ታላቁ የህዳሴ ግድብን ቀሪ ስራ ለማጠናቀቅ ከሚያስፈልጉ ጉዳዮች መካከል ስለ አንዱ ሲናገሩ ተደምጠዋል። ስለ ውስጣዊ አንድነት፣ ፍትሃዊ ተጠቃሚነትን ወደ ጎን በሚገፉ ሉዓላዊነታችን በሚዳፈሩና በሚጫኑ ኃይሎች ምክንያት ሀገራችን የተለያዩ ተጽዕኖዎች እያጋጠሟት ይገኛሉ። እነዚህ ተጽዕኖዎችና የፍትሐዊ ሰልፎች ለመቋቋም ውስጣዊ አንድነታችንን ማጠናከር፣ በሁሉም መስክ ምክንያታዊና ህጋዊ ጭብጦችን ይዘን በጽናት መቆም ይኖርብናል። ቀን ከሌት ያለማስታጎል እየተገነባ እንደሚገኝ የተነገረው ታላቁ የህዳሴ ግድብ አሁን ላይ 91 በመቶ የሲቪል ስራው፣ 53.6 በመቶ የብረታ ብረት ስራው እንዲሁም 52.7 በመቶ ደግሞ የኤሌክትሮ መካኒካል ስራው ተከናውኖለታል። አጠቃላይ ስራው ደግሞ 79 ከመቶ ደርሷል ተብሏል። የግድቡን ግንባታ ቀጣይ መዳረሻዎች የፕሮጀክት ጽህፈት ቤቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንዲሁም የውሃ መስኖና ኢነርጂ ሚኒስትሩ ኢንጂነር ስለሺ በቀለ እንዲህ ገልጸዋል። በተለይ በዚህ ዓመት ኃይል ማመንጨት መቻል አለመቻሉ ተጠይቆ ምላሽ ተሰጥቶበታል። በዚህ ዓመት ሁለት ከፍተኛ ማይልስቶኖች ተቀምጠዋል ወይም ግቦች ተቀምጠዋል። አንደኛው የሁለተኛ ሙሊት፣ ሁለተኛው ደግሞ ቅድመ ኃይል ማመንጨት። እነኚህም ተርባይንና ጀነሬተሮችን ተጠቅመን ኃይልን ማመንጨት ነው። እንግዲህ እነኚህ ሁለት ግቦች ይዘን ትላልቅ ግቦች ናቸው። እነዚህ ግቦች ተሳኩ ማለት እንደምታውቁት ፕሮጀክቱን ከ90% በላይ አሳካን እንደማለት ነው። ለዚህ ምልክቶቹ የሚሰሩት ስራዎች በአግባቡ በመቼ ምን ይደረጋል የሚለው ነገር በአግባቡ ተቀናጅቶ እየተሰራና ብርቱ ቁጥጥር የሚደረግበት ሁኔታ ነው ያለው። አሁን በሚመጣው ክረምት የውሃው መጠን ከፍ በሚልበት ጊዜ ተርባይኖቹ ሁለቱ ቅድመ ማመንጫዎች ተተክለው ከኤሌክትሪክ ኃይሉ ጋር ተገናኝተው ቴስት እንዳለቀ የኃይል ማመንጨቱ ስራ እንደሚከናወን ለዚህ በእርግጠኝነት መናገር ይቻላል። በዚሁ መድረክ ላይም በተደጋጋሚ ሲነገር እንደሰማ ነው ታላቁ የህዳሴ ግድብ የግንባታ ብቻ ሳይሆን የዲፕሎማሲ መስኩንም ጥረት የሚጠይቅ ነው። የሱዳንና ግብጽ ተለዋዋጭ ምክንያታዊ አቋም የሚያንገራግጨው የዲፕሎማሲው መንገድ ከኤክስፐርቶች ፓናል አንስቶ በተለያዩ የውይይትና ድርድር መንገዶች ተጉዞ አሁን በአፍሪካ ህብረት እጅ ይገኛል። ሱዳንና ግብጽ ይህ የድርድር መልክ ተቀይሮ የአውሮፓ ህብረት፣ የዓለም ባንክና አሜሪካን የመሳሰሉ ሶስተኛ ወገኖች ከታዛቢ ነት ከፍ ባለ ሚና እንዲቀላቀሉ በተደጋጋሚ ይጠይቃሉ። ኢትዮጵያ ደግሞ የአፍሪካን ጉዳይ በአፍሪካ በሚለው አቋሟ እንደጸናች ነው። ለመሆኑ የኢትዮጵያና የሁለቱ የታችኞቹ ተፋሰስ ሀገራት አቋም ስለምን ተለያየ? የአባይ ፖለቲካ አጥኚውን ፕሮፌሰር ያዕቆብ አርሳኖን አዲስ ነገር ጠይቋቸዋል። እነሱ ከኢትዮጵያ እጅ ቀምተው ሌላ ቦታ ወስደው ምናልባት ከዛ እንደምንም አድርገን በዚህም ሆነ በጓዳም በግንባርም በምንም እናገኛለን በሚል ተስፋ ነው የሚያደርጉት። ነገር ግን ወደ ሶስተኛ ወገን ለአደራዳሪነት፣ ለሸምጋይነት ጉዳዩ መሄድ ካለበት ኢትዮጵያ፣ ግብፅና ሱዳን በአንድ ላይ ተቀምጠው በአንድ ቃል ከተስማሙ ብቻ ነው ይሄ የሚሆነው። አሸማጋይ እና አደራዳሪ ከተመልካች ከታዛቢ ለየት ያለ ነው። ይሄ ታዛቢነት ሀገሮች በጨዋነት ሲነጋገሩ ለመታዘብ ነው።
እንጂ ለነዚህ ሀገሮች ውጤት ለመስጠት ለነዚህ ነገሮች በተለየ መንገድ ለመምራት ለነዚህ ሀገሮች በዚህ ተስማሙ ይሄንን ተው ያንን ተቀበሉ ለማለት አይደለም። የግድቡ ግንባታ ጽፈት ቤት እንደገለጸው የታላቁ ህዳሴ ግድብ ግንባታ ሲታቀድ 76.3 ቢሊዮን ብር ይፈጃል ተብሎ ነበር። እስካሁን ባለፈበት የግንባታ መንገድ ግን 121.5 ቢሊዮን ብር ያገር ጥሪት ከኢትዮጵያ መቀነት ፈልቅቋል። 20 ቢሊዮን ብር በብረታ ብረትና ኢንጂነሪንግ ኮርፖሬሽን የሥራ ማጓደልና በኮንትራክቶች መራዘም ምክንያት ደግሞ ወጪ ሆኖበታል። አሁን ቀሪ ሥራውን ለማጠናቀቅ 36.5 ቢሊዮን ብር ይፈልጋል። ይህነው ለማድረግ ምን ያስፈልጋል? የህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽፈት ቤት ዋና ዳይሬክተሩ ዶክተር አረጋዊ በርሀ መልእክት አላቸው። የሚቀረው 22 ከመቶ ወይም ከዛ በላይ ብዙ የእውቀት የማቴሪያል ቴክኒካል ግብአቶች የሚጠይቅ ነው። ውስብስብ የሆነ ነው። ሲያድግ ውስብስብ የሆነ ነው የመጣው። ስለዚህ እዚህ ላይ ቅድም እንደሰማነው በርከት ያለ ቢሊዮኖች ያስፈልጋሉ። ይህንን ለማሳካት ህዝቡ እንደጀመረው መጨረስ አለበት። በርከት ህዝቡ ተነሳስቷል። አገር ቤት ውስጥ ያለው ብቻ ሳይሆን ውጭ አገር ያለውም እየተነሳሳ ነው ያለው። ግን ይህንን ማጠናከር አለብን። ህዝቡ ሞቢላይዝ እየሆነ እየተነሳሳ እየተደራጀ እየተደጋገፈ ከህፃን ጀምሮ እስከ ሽማግሌ በሙሉ እጁን መክተት አለበት።